ቀናስተልኝ ተመልካቾቼ ዛሬ ጅላችሁ የቀረብኩት ለመስራት በጣም ቀላልና ምርጥ የሆነ ያዋዚ አሰራር ነው። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት አደርግ እንዲደርሳችሁ የደውላን መልእክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። አዋዚውን ለመስራት የሚያስፈልገን በርበሬ፣ የወይራ ዘይት፣ አጨቶ ወይም ቬነገር፣ ነጭ ሽንኩርት፣ ዝንጅብል፣ ጨውና ውሃ ናቸው። በድስት ውስጥ 1 ኩባያ ውሃ አድርጌያለሁ። ነጭ ሽንኩርቱን፣ ዝንጅብሉንና ጨውን አስገባና አብሬ አፈላቸዋለሁ። 1 ኩባያ ውሃ አደርጋለሁ። ትክትክ አድርጌዋለሁ። እሳቱን አጠፋዋለሁ። ትንሽ ቀዝቀዝ አድርጌ እፈጨዋለሁ። አፍልቼ አዘጋጀሁትን ነጭ ሽንኩርቱን ዝንጅብሉንና ውሃውን በጁስ መፍጫ ፈጭቼ አዘጋጀዋለሁ። ለድቅቅ አድርጌ ፈጭቻለሁ። በማጥለያ ያጠለልኩ ነው የምጠቀመው። እናንተ ግን ከፈለጋችሁ ቀጥታም ማስገባት ትችላላችሁ። የኔ የዝንጅብሉ ስራ ስር ስላለበት አጥልዬ ነው ማደርገው። አጉርጓዳው ሳህኑ ላይ ያዘጋጀሁትን በርበሬ አደርጋለሁ። ለማዋሃድ እንዲመቸን አጉርጓዳ ያለ ሳህን ብንጠቀም ጥሩ ነው። 4 የሾርባ ማንኪያ የወይራ ዘይት አደርጋለሁ። ሁለት የሾርባ ማንኪያ አጨቶ ወይም ቬነገር አስገባለሁ። ፈጭቼ ካዘጋጀሁት የነጭ ሽንኩርትና ዝንጅብል በማጥለያ ያጠለልኩ እያደረኩ እበጠብጣለሁ። ሁሉንም ባንዴ አላስገባው። እንደምፈልገው ፍረትና ቅጥነት እስኪደርስልኝ ድረስ እትንሽ ጠብ ያደረኩ ነው እበጠብጣው። አዋጄ ጨርሻለሁ። ወደ ማስቀምጥበት ቃ ላይ ገለብጣለሁ። ለገና ለጥሬ ስጋ፣ ለጎረድ ጎረድ እንዲሁም ለጥብስና በደረቅ እንጀራ ቢሆን ምርጥ ነው። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።